بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين أما بعد فسلام الله عليكم ورحمته وبركاته

مقراف صوست أحكام نون الساكنة والتنوين ينون الساكنة لنا يتنوين أقرار من بات ملكتنا نون الساكنة تنوين مجمرة ودى أقرار من مالتنا نون الساكنة مالت نون الساكنة مالت هي التي خالية من الحركة كحركة اي هناك نون مالتنا كحركة اي هناك نون مالت حركة لله تنون مالت ሐረካ ማለት መጀመሪያ ምን ማለት ነው ሐረካ ማለት ሐረካ ማለት አናባቢ የሚለውን የአማርኛውን ቀጥተኛ ወስድልናል ትርጓሚውን ስናይ ደግሞ ሐረካ ማለት እንቅስቃሴ የሚል ቀጥተኛ የሆነ ትርጓሚ አለው ይብ ሐረካዎች ሐረካ የሚል ስያሜ የተሰጣቸው ከንፈርን በማንቀሳቀስ ምክንያት ነው

ሁለት ከንፈራቶች ወደፊት ስለሚሰበሰቡ ሁለት ከንፈራቶች ወደፊት ስለሚሰበሰቡ ቧማ የሚል ስያሜ ተሰጥቶታል ማለት ነው ስለዚህ እነህ ሐረካዎች ምን የማንቀሳቀስ ባህር ያላቸው ከንፈርን የማንቀሳቀስ ባህር ያላቸው ስለዚህም ሐረካ የሚል ስያሜ ተሰጣቸው ማለት ነው ፊደላት ጋር ተጨምረው በሚመጡ ጊዜ ወይም ፊደላት ጋር ተጣምረው በሚመጡ ጊዜ እነህ ሐረካ የሚባሉት ذا بحريا تشو مسرت فيدلون دي انكسقس يا درغوتال مثاري انو ان شاء الله آه يتمرن على يالنو سلا احكام النون الساكنه والتنوين سلا نون الساكنه انا سلا تنوين سلا تنوين سلا تنوين متملكته نو نون الساكنه مالت حركه للات ኑን ማለት ነው ተባብለናል ሐረካ የሚባሉት እነማን ናቸው አንደኛ ፈትሐ አንደኛ ሁለተኛ ከስራ ሶስተኛ በማ እነህ ሶስት ምልክቶች ምን ይባላሉ ሐረካ ይባላሉ ከፊደል ላይ ከፊደል ላውን በኩል የሚገኘው ከላይ ተጨምሮ የሚገኘው ሰረዝ ፈትሐ ይባላል ሁለ ከንፈራቶች በሱ ምክንያት ወደ ላይና ወደታች ይከፈታሉ ማለት ነው ምሳሌ ብንወስድ ከባላይ ላይ ብናደርግበት ባ የሚል ድምፅ ላይ የሚሰጠን ሁለት ከንፈራቶች ይከፈታሉ ሌላው ከስራ የሚለውን ስንመለከት የታችኛው ከንፈር ወደ ታች ዝቅ ይላል እሱንም ስናነብ መሰረን ከባ ከስራ ብናደርግ ቢ የሚል ስያሚንም ቢ የሚል ነው የምናገኘው ስለዚህ ምን ሆኗል የታችኛው ከንፈራችን ወደታች ዝቅ ብሏል በማን ብንመለከት ሁለት ከንፈራቶች በሱ ምክንያት ይሰበስባሉ ምሳሌ ባ ላይ በማ ብናደርግ ምንድነው ነው የሚሆነው ቡ የሚሆነው ስለዚህ ቡ ስንል ሁለት ከንፈራቶች ምን ሆኗል ወደፊት ተሰብስበዋል ስለዚህ እነህ ሶስቱ ሐረካዎች ፊደልን የማንቀሳቀስ ባህር ያላቸው ስለሚያንቀሳቅሱም እነ ሐረካዎች ተብለዋል ነገር ግን ከዚህ ውጭ አሉት ውጭ አለ ምንም አይነት እንቅስቃሴ የለውም በፌደላት ላይ ማለት ነው እሱም እነህ ሐረካዎች የሌሉት ኑን ኑን ሳኪና ይባላል ኑን ሳኪና ይባላል ሱኩን የሆነ ኑን ሱኩን የሚባለው ለምን ከሐራካ አልተመደበም ሱኩን የሚባለው ውስጥ ረክቱ የሚወጣ ስለሆነ ከንፈንን በምንም አይነት መልኩ የማንቀሳቀስ ባህሪ ስለሌለው ሱኩን የሚል ስያሜ ተሰቶታል ማለት ነው ስለዚህ እነህ ፈትሐ ከስራ በማ የሌሉት ማንኛውም ፊደል ምን ይባላል ሱኩን የሆነ ፊደል ይባላል ስለዚህ ምንድን ነው ይች ኑን ማለት ፈትሃ ከስራ በማ የሌላት ኑን ማለት ነው ተንዊን በተመለከተ እ ወደ ተንዊን ከማለፋችን በፊት ኑን ከ28 ፊደላቶች አንዷ ናት ኑን ነገር ግን ኑን እነኝህ አናባብ የሚባሉት ሳይጨመሩበት ወይም ሳይጣመሩት ሲመጣ ኑን ይሳኪና ይባላል ማለት ነው አሁን ወደ ተንዊን እንሄድ تنوين مالت نون نون ساكنة زائدة تلحق آخر الاسم لفظاً لا خطاً وصلاً لا وقفاً إلى نون ساكيه تنوين مالت تنوين مالت بس مجراشة في الليل تجمرو يمكين تجماري هنا سكون هنا نون مالتنا تجماري هنا نون سوكون مالت نيم بال بس من يو በስመጨረሻ ላይ የምትገኝ ፊደል አለች ከሷ ፊደል ላይ ተጨማሪ ሆነ የምትመጣ ሱኩን የሆነች ኑን ማለት ነው ወይንም አጥር ባለ አገላለጽ በሁለ ፈትሓ በሁለ ከስራ እንዲሁም በሁለ ቦማ መደራረብ ምክንያት የምትፈጠር ሱኩን የሆነች ኑን ማለት ነው ሱኩን የሆነች ኑን ማለት ነው ስለዚህ ምን ሆነ ማለት ነው ተንዊንና ኑን ሳኪና አንድ አይነት የሆነ ፊደላት ናቸው ማለት ነው ነገር ግን የሚለያዩት ይሄኛው በውክልና ነው ተሚን ሚሳኪና ግን ራሱ አስሎ ኦሪጂናሉ ኑን ነው ይብ ሁለ ሲባል አንድኛው ፈትሓ ያው ሐረካ ነው ከዚህ ሐረካ ላይ ከአንዱ ሐረካ ሁለተኛ ተጨማሪ ሓረካ ስንጨምርበት ተጨማሪው ሐረካ ምንድን ነው ማለት ነው ሱኩን የሆነችን ኑን ይዞ የመጣ ነው ስለዚህ ፈትሓቴን ከስራቴን ማቴ ስናገኝ በውስጡ ምንን ይዟል ማለት ነው ሱኩን የሆነችን ኑንን ይዟል ምንም እንኳ ቢለያዩም ኑንና ኑን ምንድናቸው ማለት ነው በውስጣቸው አንድ አይነት የሚያደርጋቸው ነገር አለ ይህኛው ኑን አስሩ ኑን ሲሆን ይህኛው ግን በሁለት ፈትሐ በሁለት ከስራ እንዲሁም በሁለት ቦማ አማካኝነት ተወክላ የምትመጣ ኑን እናገኘ ስለዚህ ሁለቱም ምንሆኑ አንድ አይነት ናቸው እንግዲህ እየተነጋገርን ያለ ነው ስለእነዚህ ኑኒሳኪናእና ስለ ተንዊን አነባበብ ነው ገና ወደ አነባበቡ አልገባንም መጀመሪያ ታሪፉን ማወቅ ግድ ስለሆነ ነው ስለዚህ ሁላችንም ኑኒሳኪና ና ተንዊን ምን ማለት እንደሆነ ጠንቅቀ ልናውቅ ይገባል ወደ አነባበቡ ከመግባታችን በፊት ይብ ኑኒሳኪናና ተኑኒሳኪናና ተንዊን አራት አይነት አነባበብ አላቸው አራት አይነት አነባበብ አላቸው ከእነሱም አንደኛው አልሃር አንደኛው አልር አንደኛው አልእሃር ይብ አንደኛው አልእሃር አልእሃር ስድስት ፊደላቶች አሉት አልእሃር ይህ መጀመሪያው አቀራር ነው የኑኒ ሳኪናና የተኑይና አቀራር የሆነው የመጀመሪያው አንደኛው ግልጽ ተደርጎ መነበብ ነው ግልጽ ተደርጎ የሚነበበው ደግሞ ከኑን ሳኪና እንዲሁም ከተሚን በኋላ ስድስት ፊደላቶች ከ28 ፊደላት ከ ፊደላት ስድስት ፊደላቶች በሚመጡ ጊዜ ኑን ሳኪናን እንዲሁም በተኑን ተወክላ የምትገኘው ኑን ሳኪና ግልጽ አድርገ ነባልን ስለዚህ የመጀመሪያው አልኢظሃር ግልጽ ተደርጎ መነበብ ነው ሁለተኛው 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 አልኢድغም አልኢድغም አልኢድም ሁለተኛው አልኢድራም ከኑኒ ሳኪና እንዲሁም ከተኑን በኋላ ከ28ቱ አሁንም ስድት ፊደላንስተን ነበር ለኢብሃር ለኢድራም ስድስት ፊደላቶችን በሚመጡ በኋላ ስድት ፊደላቶች ጊዜ ኑኒ ሳኪናን እንዲሁም የምትገኘው ሳኪና ጨፍልቀን እናነባለን ወይንም ተጨፍልቆ ይነበባል ስለዚህ ሁለተኛው የኑን ሳኪና እንደሁም የተሚን አቀራር የሆነ ሁለተኛው ምንድን ነው አልኢድም መጫፍለቅ ነው ወይንም ማስገባት ሶስተኛው ሶስተኛው አልኢላብ ወይንም አልልብ ሶስተኛው ስተኛው ሶስተኛው ከምን ሳኪና እንዲሁም ከተሚን በኋላ አንድ ፊደል በሚመጣ ጊዜ ማለትም ከኢظሃር ስድስት ፊደል ወስደናል ለኢድም ስድስት ፊደል ወስደናል ለኢቅላብ ደግሞ አንድ ፊደል በሚመጣ ጊዜ እሱም እንነጋግራለን በኋላ እንዲሁም አዙረን እናነባለን ተዝሮ ወይም ተገልብጦ ይነበባል ስለዚህ ሦስተኛው አቀራር አልኢክላብ መገልበጥ ነው አራተኛው አቀራር አራተኛው አልኢፋ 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 ከነኚህ ከኢሃር ስድስት ከኢድሃም ስድስት እንዲሁም ከኢክላብ አንድ ፊደላት ውጭ ያሉት አስራ አምስቱ ፊደላቶች በሚመጡ ጊዜ ከኑን ሳኪና ከተንዊን በኋላ ኑኒ ሳኪና እንዲሁም በተንዊን ተወከላ የምትገኘው ኑኒ ሳኪና ምን አድርገን እናነባለን? ሸሽገን እናነባለን ነባለን ማለት መሸሸግ ማለት ነው ቀሪዎቹ 15 ፊደላቶች በሚመጡ ጊዜ እንግዲህ ኑኒ ሳኪና እንዲሁም ተንዊን ስንት አይነት አለው ማለት ነው አራት አይነት አነባበብ አለው ማለት ነው አንደኛው ግጽ ተደርጎ ን ተብሎ ይነበባል ሁለተኛው አንባብ ደግሞ አልኢድጋም ተጨፍልቆ ይነበባል የኢድሃር ተቀራኒ ማለት ነው ሶስተኛው አልኢቅላብ ተገልብጦ ይነበባል እሱንም በዝርዝር እናያለን አራተኛው አልኢፋ መሸሸግ እንሻ እነዚህ ሁሉም ዝርዝር ይፈልጋሉ በዝርዝር እናያቸዋለን ላ አሁን ልተውቁ የሚገባው ነገር ሳኪና ማለት ሐረከ የላት መሆኗን እንደዚሁም ተኑን ማለት ደግሞ በስም መጨረሻ ቃል ላይ ተጨመራ የምትመጣ ሱኩን የሆነችኑን መሆኗን መለየት ነው ሁን ምንጊዜም ተንዊን ምንጊዜም በምናነብ ጊዜ እንጂ በምንጽፍ ጊዜ አናገኘውም ምክንያቱም ስንጽፍ የምናገኘው ሁለት ፈትሓ ሁለት ከስራ ሁለ ቦማር የምናገኘው ኑን ሳኪናን በግልጽ አናገኝም ኑንን ደግሞ ኑን ደግሞ በግልጽ ተቀምጦ ነው የምናገኘው ከ28 ፊደላቶች አንደኛው የሆነ ፊደል ነው ስለዚህ ምንድን ሆነ ማለት ነው በጽሁፍ ኑን ሳኪና ተንዊን ተለያይተዋል ማለት ነው ሌላው በተኑን ጊዜ ተኑን ባለበት ፊደል ላይ ስናቆም ኑኒ ሳኪናን አናገኝም ኢላ ቃልን ከቃል ስናያይዝ እንጂ ምሳሌ ብንወስድ ዓሊመን ሐኪማ የሚለውን ብንወስድ ምሳሌ ዓሊመን እዚ ላይ ተንዊን አለ ሊ ኪማዓሊመን ሐኪማ ብንል እዚህ ላይ ፈትን እናገኛለን እዚህ ላይ ፈትሐቴን እናገኛለን ግልጽ ነው እዚ ፈትሐቴይን ያለው ከሚም ላይ ነው ዓሊመን በሚለው ቃል ላይ ብናቆም ምሳሌ ዓሊማ ብለን ነው የምናቆመው በየት ዞረ ማለት ነው ወደ አሊፍ መድ ተቀየረ ማለት ነው ስለዚ በተኑን ባለበት ፊደል ላይ በምናቆም ጊዜ ኑኒ ሳኬናን አናገኝም ማለት ነው ለምን በምናቆም ጊዜ አይገኝም የሚዞረው ወደ አሊፍ መድ ነው ቃልን ከቃል ስናያይዝ ግን ማለትም ቃልን ከቃል ስናያይዝ ዓሊመን ሐኪማ ስንል ግን አሊመን ን የምትለዋል ኑኒ ሳኪናን እናገኛለን በግልጽ ማለት ነው ስለዚህ ምንድን ነው ማለት ነው በምንጽፍ ጊዜ አናገኘውም ነገር ግን በምንቀራ ጊዜ እንጂ ሁለተኛው ቃልን ከቃል ስናየይዝ እንጂ በተኑን ባለበት ፊደል ላይ ስናቆም ኑን ይሳኪናን አናገኝም ይህ ልዩነት ኑን ይሳኪና ስንመጣ ግን ሀረካ የላት ኑኒሳኪና ግን በምንጽፍም ጊዜ በምናቆምም ጊዜ በስምም በግስም በማንኛውም ሁኔታ ላይ ተጽፋ እናገኛታለን ነገር ግን ከሐረካ ነፃ የሆነች ሆና ማለት ነው ስለዚህ እንሻላ የዛሬው ትምህርታችን